የኢትዮጵያ አየር መንገድ ከቦይንግ አምራቹ ኩባንያ ጋር በ11 ቢሊዮን ዶላር 20 ቦይንግ 777x9 አውሮፕላኖችን ለመግዛት ስምምነት ደርሷል አየር መንገዱ ለመግዛት ስምምነት ያደረገው ቦይንግ 777x9 አውሮፕላን የኩባንያው የመጨረሻው ዘመናዊ ምርት መሆኑም ታውቋል እነዚህን ምርቶች በመግዛት አየር መንገዱ በአፍሪካ ቀዳሚ ሆኗልም ተብሏል መቅደስ ጥላውን ተጨማሪ አላት የኢትዮጵያ አየር መንገድ ና የአሜሪካው አውሮፕላን አምራች ኩባንያ ቦይንግ ከሰባ አመት በላይ የዘለቀ የንግድ ግንኙነት እንዳላቸው ይነገራል አየር መንገዱ ካሉት አውሮፕላኖች ውስጥም ከግማሽ በላይ የሚሆኑት የቦይንግ ምርቶች መሆናቸውን ሰምተናል ትላንት አመሻሹን በኢትዮጵያ አየር መንገድ ና በቦይንግ ኩባንያ በኩል የተደረሰው ሀያ ቦይንግ ሰባት ሰባ ሰባት ኤክስ ዘጠኝ አውሮፕላኖችን የመግዛት ስምምነትም ለዘመናት የዘለቀውን ግንኙነት የሚያጠናክር ነው ተብሏል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍንጣ ሰው ቦይንግ ከፍተኛ የንግድና ማርኬቲንግ ምክትል ፕሬዝዳንት ብራድ ማክሙለር በፈረሙ ስምምነት መሰረት ግዥ የሚፈጸምባቸው ሀያ ቦይንግ 777 ኤክስ ዘጠኝ አውሮፕላኖች በአየር መንገዱ የሚገኙትን የቦይንግ አውሮፕላኖች ብዛት መቶ አራት ያደርሷቸዋል ተብሏል ቦይንግ 777 ሰባሰባት ኤክስ አውሮፕላን ለመጀመሪያ ጊዜ በረራ ያደረገው በፈረንጆቹ ሀያ ሀያ እንደነበር ና ለንግድ አየር መንገዶች ደግሞ በ ሀያ ሀያ ይደርሳል መባሉ የተገለጸ ሲሆን የኢትዮጵያ አየር መንገድ በስምምነቱ መሰረት ከፈረንጆቹ ሀያ 2017 ጀምሮ እስከ 2030 ድረስ ባሉት አመታት ውስጥ 12 አውሮፕላኖችን ለመረከብ መታቀዱን የተገለጸው ከአውሮፕላኖች ውስጥ በፈረንጆቹ 2027 ከሶስት ዓመት በኋላ ማለት ነው ሶስቱን አውሮፕላኖች የምንረከብ ሲሆን በቀጣይ 229 ደግሞ ሌሎቹን የምንቀበል ይሆናል ነገር ግን በስምምነቱ መሠረት እስከ 230 ባለው ጊዜ ውስጥ 1 12ቱን እንቀበላለን

የግዢ ስምምነቱ የኢትዮጵያ አየር መንገድን የቦይንግ አዲስ ምርት የሆነውን ቦይንግ 777 ኤክስ 9 አውሮፕላን በመግዛት ከአፍሪካ ቀዳሚ እንደሚያደርገው ና ከአለም ደግሞ ከጥቂት ሀገራት ተርታ እንደሚያሰልፈው የገለጹት ዋና ስራ አስፈጻሚው አውሮፕላኑ በተለይም ከፍተኛ ፍላጎት ባላቸው እንደ ዋሽንግተን አሜሪካ ና ጓንዡ ቻይና ላሉ የበረራ መዳረሻዎች አገልግሎት የሚሰጥ ይሆናል ብለዋል እያንዳንዱ አውሮፕላን አጠቃላይ 440 መንገደኞችን መያዝ እንደሚችል ና 50 የቢዝነስ ክፍል ወንበሮች እንዲሁም 39 ሰላሳና የኢኮኖሚ ክፍል ወንበሮች ያለው መሆኑ ተገልጿል እስካሁን በአየር መንገዱ ታሪክ ግዙፍ ነው የተባለው አውሮፕላኑ በጠቅላላ በ11 ቢሊዮን ዶላር ክፍያ ለመግዛ ስምምነት የተደረሰበት ነው ተብሏል 65 ሺህ ቶን ጭነት የመሸከም አቅም እንዳለው ና ከሌሎች አውሮፕላኖች ጋር ሲወዳደርም 10 በመቶ ነዳጅ ቆጣቢ ነው ተብሏል እንዲሁም ባለ ሁለት ሞተር ና በሚቆምበት ጊዜም ክንፉ መታጠፍ የሚችል እንደሆነ የገለጹት ዋና ስራ አስፈጻሚው ለደንበኞችም ምቾት የሚሰጥ ነው ብለዋል latest ቴክኖሎጂ ካቢን ፊቸርስ ኢንክሉዲንግ ይህ አውሮፕላን በዘመናዊ መልኩ የተሰራ ደንበኞች ወደ ውጭ እያዩ በምቾት እንዲሄዱ መስኮቶቹ ሰፊ ተደርጎ የተሰሩ ዘመናዊ መብራቶች ያሉትና ውስጡ ሰፊ ተደርጎ ለደንበኞች ምቹ በሆነ መልኩ የተሰራ ነው ሞር ቱ የኢትዮጵያ አየር መንገድ በቅርቡ ከቦይንግ ና ከኤርባስ የአውሮፕላን ኩባንያዎች 84 ያህል አውሮፕላኖችን ለመግዛት ስምምነት ላይ መድረሱን በማስታወስ በአለም ላይ ካሉ 20 ምርጥ የአየር መንገዶች ውስጥ ለመሆን እየሰራው ነው ብሏል